ሰይፉ በኢቢኤስ ወደ እንግዶቹ ያልፋል። በዩቲዩብ ከ163 ሚሊዮን በላይ ተመልካቾችን አፍርቷል። በተጨማሪም ከ8 አመታት በላይ ተወዶ ታይቷል። ለየት ያለ ቤተሰብ ነው የሰይፉ በኢቢኤስ። ዛሬ ልዩ እንግዳ አድርጌያቸዋለሁ። እስኪ ያዋቸው ያዋቸው። ሰላም ናችሁ ወይ? ደህና ነን። እንዴት ናችሁ? ደህና ነን። ሁሉ ጥሩ ነው? ሁሉ ጥሩ ነው። አዎ አዎ። 8 አመት እንደቀልድ። አዎ 8 አመት 8 አመት። ቆይ አንዴ 8 አመት አለ። ቆይ 8 አመት ከትንሽ ነው መጀመሪያ ያለው። ምን ላድርግ? ነው ገሊላ ያንቺ በኋላ አንዴ ተስማማላችሁ? ነው ያለው። ስማልኝ ሰይፉ፣ ያንቺ በኋላ ምንድን ነው ያልከው? ገሊላ ያንቺ በኋላ አልኩ። ግጥም የኔን ግጥም የኔ ዲያሎግ ትልሽ ወይዴ? አረ ዲያሎግ አይደለም ይሄ። ሁልሽ ይሄ አሁን እኮ ሌላ ቦታ እንግዶች ነን። አረ እባካችሁ ተው፣ ተገስታ አርጉ። ጥላሁን እዚህ እንኳን ሰላም እንሁን። አዎ እኔ ደግሞ በግጥም አየ ተጀመረ ማለት ነው። ተጀመረ ማያዝ። እንዴት ናችሁ? እግዚአብሔር ይመስገን። ዛሬዎቹ በጣም ደስ ብሎኛል። 8 አመት ሙሉ በተከታታይ ሰዓቷን ጠብቆ የሚያዝናና ነገር ማቅረብ ትልቅ ጀግንነት ይጠይቃልና መስጋና ይገባቸዋል። ጎበዝ አብክ ነው። ብዙ ጣውረዶችን ያልፋቸዋል ብዬ አስባለሁ። አይደል እንዴ? እውነት ነው። ጥላሁን መቼም እንደ አንድ ቤተሰብ እንደወለድካቸው ልጆች መታያቸው ይመስለኛል። አዎ፣ ሌላው ቤተሰቤ ነው ይሄ ቤተሰብ። አሁን እዚህ ያሉት ሁለቱና ሌሎችም አሉ። አዎ ሌሎችም ያ ቤተሰብ አሁን የዘሩ ቀለጠ ቤተሰብ። አዎ የዘሩ ቤተሰቦች ባገኙኝ ቁጥር የሚያቃጥሉኝ የሚለበልቡኝ እናንተን ጨምሮ። እናንተ እንኳን ደህና ናችሁ፣ ግዴለ እዚህ ስላላችሁ አብራችሁኝ ስላላችሁ ነው እንጂ ባትኖሩ እንደዛው ነበረና። እንግዲህ ግን ጥያቄ ዘሩ ስስታም ነው? ጥሌ ዘሩ ስስታም አይደለም። ማስረጃ ማስረጃ ማስረጃ። ዘሩ ስስታም ቢሆን ኖሮ የመጀመሪያው እንደዚህ አይነት ቤት ውስጥ አይኖርም ነበር። ሁለተኛ አራት ልጆችን ይዞ አምስተኛው ልጅ አሜሪካን አለ። እነዚህ ልጆች በዚህ ደረጃ እያስተማረ እያኖረ ምን ወደለባችሁ? እስቲ ምን ወደለ? ታዲያ ዘሩን ስስታም ነው እንለዋለን? እንዲህ እያሳመረ እንዲህ እያሳመረ። አሁን ዘሩ ስስታም ቢሆን እሱን ፍቄን አይደለም እምልህ፣ በዛብህን ዘሩ የዛሬ 8 ዓመት ጀምሮ ሲያሳድገው ሲያሳድገው። የዛሬ 8 ዓመት እኮ እሱ በጣም ቀጭን ወስፌ ነበር የሚያክለው። ዘሩ እኮ አብልቶ ነው በ8 ዓመቱ ይሄን የሚያህል ሰው። እንዴ እንዴት ነው ዘሩ ስስታም የሚሆነው? ኢንቨስት አድርገንበታል እንዴ? ቆጨጭ አድርገን የሁላችንም እሱ ነው የሚበላው። ግን ጥያቄ እንዴ ማን ነው የሚበላው? እሱ ነው። እንዴት ማለት እንዴ? ተግባቡ መጀመሪያ እንግባባ እንጂ እንዴ እኛ እየሳሳን ነው የምንሄደው። ገሊል ግን እንዲሁ ዝም ብዬ ሳያት ቀጥንም ስለምትል ከነ ፍቄ ጋር የምትደመር አይመስለኝም። አትበላም ማለት አይደለም፣ አትበላም ማለት አይደለም። እሷም በአቅሟ ትወሰዳለች። ደስ ይላል። እኔ ጥያቄ ግን አሁን ምሳሌ ድራማው ላይ ዘሩ ቀለጠ አንዳንዴ ደንሳል ይችላለውና ጥላሁን ጉግሳ በእውነተኛው ህይወቱ ላይ ይደንሳሉ ነው ጥያቄ? ጥላሁን አይደንስም። ድራማው ላይ እንደምናየው የሚደንሰው ዘሩ ነው። ይሄ አንዳንድ ሰዎችም እንደዚህ አይነት ጥያቄ ወደ እኔ ፐርሰናል የሆነ ጥያቄ ያመጡልኛል። አንተ ትደንሳለህ እንዴ ይሉኛል። አይ እኔ አይደለሁም የምደንሰው፣ እዛ ቤት ውስጥ የሚኖረው ዘሩ ሞላ ኃይሌ ነው የሚደንሰው እንጂ እኔ አይደለሁም። እኔ ሌላ፣ ዘሩ ሞላ ሌላ። አንገናኝም እኮ አልፎ አልፎ ነው የምንገናኘው። ያው ለስራ ሲሄድ እዛ አገኘዋለሁ። ልክ ልብሱን ስለብሰው ዘሩን አገኘዋለሁ። እኔም ይለያያል ማለት የተለያዩ ናቸው። እንደው ከሁለቱ ማን ነው ለቀረጻ አርፋጭ? ከሁለቱ ከሆነ ከሁለቱ ከሆነ ሆነ መናገር ይከብደኛል። አንተ ታረፍዳለህ አልኩን ያው ወጣኝ ወጣኝ መስለስ ይለኛል። ከሁለቱ ከሆነ መናገር ይከብደኛል። ስለዚህ እንደዚህ ነው። ከሁለቱ ማን ነው እንደው ቀረጻ ላይ ስልክ እየጎረጎረ የሚያስቸግር? ሁለቱም ሁለቱ ብቻ መሰሉ? ሁሉም ሁሉም
ይሄ ችግር አለ። እንደዚህ አይነት ችግር አለ። እውነቴን ነው። ምንድነው ቀረጻ ላይ ስልክ በቃ በጣም አሪፍ የምትለው ጥሩ የምትለው እንኳን ለምሳሌ ምልህ እኔ ራሴ እኔም ወራለሁ ስልክ ዘመኑ እኮ ያመጣብን ነገር ነው። 8 አመት ሙሉ እንግዲህ እየታያችሁ እንደተወደዳችሁ መዝለቅ ከባድ ነው። ስም ይያዩ ነበር አለ ምሳሌ ገሊላ ከቤቶች በፊት ተከታታይ ሌሎች ድራማዎችን አሰር ይማርል አልሰራ ላንቺ አዲስ ህይወት ይመስለኛል። እውነት ነው አዲስ ነው። ከዛ በፊት አንድ የተወሰኑ ፊልሞችና አንድ ቲያትር ሰርቻለሁ እንጂ ተከታታይ ድራማ አልሰራሁ። እያየሁ ነበር አሁን የመጀመሪያውን የልጅነት ፎቶዋችሁ ገና ስትጀምሩ አለ ፎቶ በዓል ስታከብሩ አለ እንደ ቤተሰብም የሆናችሁ ይመስለኛል። ከእንትን አልፎ አይደል መጣያየቁ አለ ለስራ ብቻ የምትገናኙ አይመስለኝም። አይደለም አሁን ለምሳሌ ይሄኛው የኦሳሃና የመጀመሪያ ቤቶች በጀመረ የመጀመሪያ ኦሳሃና ጊዜ ጥልሽ የለም ነበር አሜሪካ ነው የሱ ነበር የተነሳ ነው ፎቶ ነው። የቤቶች ፈታኝ ወይም ደግሞ አስቸጋሪ ጊዜያት መቼ ነው ሊባል ይችላል? ብዙ ጊዜ ያው በመግባባት ስለሆነ ሁሉንም ነገር የምንሰራው የምናደርገው ብዙ ፈታኝ ጊዜዎች አላጋጠሙንም። እንግዲህ ፈታኝ ካልነው የአንድ አብራን የነበረች ትሰራው የነበረች ከኛ ጋር እህታችን የሰብለ ህይወት ማለፍ እሱ ጊዜ ትንሽ ፈታኝ ነበረ። ምክንያቱም እንደ ቤተሰብ እኩል ሀዘን የተቀመጡበት ጊዜ እውነት ነው። እንደ ቤተሰብ እኩል ነው ሀዘን የተቀመጡት እና ለመላው አድናቂዎቿ በጣም ከፍተኛ ሀዘን ጊዜ ነበር። ለኛ ጭምር አብረናት ለነበር ነው። መቼም እንደው ሀዘን እንዳለ ደግሞ ደስታም አለ። እነ ገሊላ የምር ያገቡበት ጊዜ ነበር። ገጸባ ራሱ የቤቶች ድራማ ላይ ግን አግብቶ የሚወጡ ሳይሆን ወልደው የሚያመጡን ነው ማየው። አግብተሽ ተወጫለሽ ካሹ ብልሹ ጋር ትጠቃለላላችሁ። ይሄው ባንዳፍ አው ቃሏን ሰጣለች ዘሩ ቀለጠ እቺን ይመዘግባል። ይስ ስለዚህ እንደው የቤተሰቡ ነገር በቃ ይሄ ከተለመደው እኛ ካደግንበት ለየት ይላል። አባትና ልጅ በቃ እንት ናቸው ምትሰማችሁ ነገር ፍለፍት ምትናገሩ ልጆች ናቸው። ቤትም እንደዛ ናቸው። ዋናው ቤት ውስጥ አሁን ቤተሰቡ አንተዛው እሱን ዘሩ ጋር ተብለታቃለ ቤት አይ አልተባለ አይ ባለኝ ከናቴ ጋር ነው ምኖረው ከናቴ ጋር ነው ምኖረውና ሁለት ነን ቤት ውስጥና ምንም የተነጋገርን እናም እየተግባባን ነው እንጂ የገጸባሪውት ቤት የለም የለም። ገሊል እንኳን ያው አግብተሽም ስለወጣሽ አዎ አንቺ የለ ምንም ችግር የለው። ምን አለ ዳዛሉ አይነት ሚስት ብትሆኚ ነው እዛ ከሰባሩ ያየ ፍቂ የአራት ኪሎ ልጅ አይደለም የሚሊክ ሆስፒታል ሚሊካ የኮሪያ ሰፈር ኮሪያ ሰፈር እነጻዬ ሰፈር ማለት ነው። ጻዬም አለ ብዙ ትልልቅ በጣም ከኔ ውጭ ብዙ ትልልቅ ሰዎች ወጥተውበታል። አንተ የሰፈር ሰው ነህ? እኔ ምን እኔ በየሰፈሩ እኮ ነው ያደኩት ነው ተበትኛል። አይ ጥሩ ና ብዙ ለልህ የቤት ክራይ ያነስ ባለበት ሰፈር ሁሉ ካሉ ምር ያለው እና በየቦታው አለው ለልህ እና በልጅነት ነው ወደ ህፃናት እና ወጣቶች የገባው። አዎ ህፃናት ቲያትር በ96 ነበር በ6 አመት የነበረ የገባው። እንደገና ደግሞ 6 አመት አዎ በ6 አመት ገሊል እኔ በዛ ድሜ ጦታል ተውኩም እንደምን ዋሻ ማዘሮትም ነበረች ልክ 5:30 አካባቢ ግራዋ ጦቷ እንደተቀለመተው ማለት ነው። አንተ ጭራሽ ህፃናትና ወጣቶች በደሞዝ ነው ወይስ? በደሞዝ ነው 20 ብር ይከፈል ነበር ቦር እ 20 ብር የታረከው በ6 አመት ነው። በዛን ጊዜ ይሱ ይግጥ ነበር እንዴ ከምሬን እኮ አሁን ነው ያስተዋልኩት 6 አመት የሚለውን። አንተ በ6 አመት ተወዛዋሽ ነበር? ያው ውዝዋዜ ሙሉ ለሙሉ አንሰራም። የኛ ከኛ ተለቅ የሚሉት ይሰራሉ የልጅ ጨዋታ ምናምን ነበር ምን ሰራው ግንኛ። ከዛ 2 አመት ምናምን ስንጨምር ከዛ በኋላ እንደነሱ ተወዛዋሽ ሆነ
ውዝዋዜ እንሰራ ነበር። እንዴጠሌ እዚኮ አሁን የሱባሌታይና የራሄል ጌቱ ክሊፕ አለ። እሱ ላይ ማውዝዋዜ አለ። በቃ እሱ ላይ ማለት ነው። ያብርሃም ወልዴ ባይ ባይ የሚለው የነጻነት መለሰ ዘፈን ላይ አለ። ትክክለው ይሄ ሶይኩ ሰርቷል። አዎ። ቺ አዎ አሎ አሎ አሁንም ገሊል ነች ከፍሬሽማን በቀጥታ ወደ አንተ መጣችሁ? አዎ እሷ ከፍሬሽማን ነው አላህ አንተ እንነጋገራለን። አንተ እናወራረዳለን። አዎ እናወራረዳለን። ገሊል ነች አይደል? ያው አዎ ደብቆ ይኖራል። አዎ ከስድስት አመቱ ጀምሮ ደሞዝተኛ እንደሆነ ማንንም ሰው ማንንም ልጅ የይበቃል ልጅ ትንሽዋ አሜን እንኳን በስድስት አመቷ ደሞዝ መብላት አልጀመረች። እሺ ተው በቃ አሁን ወደ ቃለ መልልሱ። ገሊል እያየው ነበር እጅሽ ላይ ታቱ። አዎ ምንድን ነው? ቤተ ማርያም ነው የሚለው እና አዎ ቤተ ማርያም ቤተ ማርያም ነው የሚለው የእህቴ ስም ነው። ታናሽ እህቴ ናት። በጣም መወዳት እህቴ ናት እና ሞታለች። ምን ላይ ሁሌ በቃ ማስታወስ ፈልጋለሁ እሷን። ሁል ጊዜ አካባቢ እንዳለች ማሰብ ፈልጋለሁ እና ለዛ ነው ታቶ ያደረኩት። ቅርበት በጣም እንደ ጓደኛም እንደ እህትም ይሄ የማይገለጽ እኔ ስቀጣ አብራ ነው የምታለቅሰው። እኔ የሆነ ነገር ከሆንኩ እሷ ቀድማ ነው የምትታመመው እና የሚገርመኝ ልትሞት እንደ ነገ ልትሞት እንደ ዛሬ ሁለታችንም ታመን ነበረ እና የመጨረሻው ሰዓት ነፍሷ ልትወጣ ስትል ባይባልም የኔን ስም እየጠራች ነበር ያረፈች። ስሜትሽ ይነካዋል ብዬ አልነበረም ጥያቄውን ያቀረብኩት። አይዞሽ አይዞሽ፣ እግዚአብሔር ፈቅዶ ወደፊት ልጅ ደግሞ ካለኝ በእሷስም ነው መሰል የምፈልገው። ገሊል ያዙ። መቼም ሁላችንም ቢሆን ወደዛው ነው የምንሄደው። ሞት ለማንም አይቀርም፣ ግን አለ ሰዓቱ ሲሆን ወይም ደግሞ እንዲበጥዋቱ ሲሆን ቅስም ይሰብራል እና ሀዘንሽ ምን ያህል መራር እንደሆነ ይገባኛል። አይዞሽ አይዞሽ። እንግዲህ አንዳንዴ እዚህ ሲመጡ ታቶዎች አለው እና እናታቸው ለአባታቸው የተለያዩ ዝነኞች ይነቀሳሉ እና ከዛ አንጻር ምንድን ነው በሚል ነበር እና አንዳንዴ ፍቅርሽንም እንዲህ የምትገልጭበት አጋጣሚ መገኘቱም ጥሩ ነው ብዬ አስባለሁ። ይህ ቃለ ምልልስ እንደ ታሪክ ተቀርጾ የሚቀመጥም ነው። አይዞሽ ራስሽን አጠንክሪ። እሺ ገሊል አይዞሽ። ይቅርታ። እሺ ከገሊላ ውጭ ያገባል በዚህ ስምንት ዓመት ውስጥ ጥላ? እኔ አንተም ተሞሸራ? አዎ አግብቻለሁ። አዲስ ህይወት እንዴት ነው? በጣም ደስ ይላል። በጣም ደስ ይላል። የባለቤትህን ፎቶ እያየሁ ነበር እዛ ጋር። አዎ አዎ። ዘማሪ ነች? ሰባኪ ናት፣ ዘማሪ ናት። በቃ ሁለገብ አገልጋይ ናት። ትውቃችሁ ከማገልገል ጋር የሚገናኝ ነው ነው ማለት ይቻላል። እኔ ሳያት አዎ። እሺ እሷ ስታገለግል መድረክ ላይ ነው ያየኋት። ከዛ በኋላ ተመኘኋት። ከዛ በኋላ ይባላል እንደ ተመኘኋት አገኘኋት ይባላል። እንደ ተመኘኋት አገኘኋት ይባላል ይባላል። ግን ያው ከዛ በኋላ በደንቡ መሰረት የሚገባውን መንገድ ሄጄ አገባኋት ማለት ነው። አሁን ህይወት እንዴት ነው? እጅግ በጣም መልካም ነው። ደስተኛ ነኝ። በጣም ደስተኛ ነኝ። በጣም ደስ ብሎኝ ነው የምኖረው። አይ ቲንክ በውስጤ ያለው ደስታ ራሱ ፊቴ ላይ የወጣ ይመስለኛል። በጣም የሚገርመው ከሰባት ዓመት በፊት ቃለ ምልልስ አድርጌለታለሁ። ሰው እዛው ላይ እንደውም ጭራሽ ወጣት ሆኖ ይመጣል። እኔ አርጅቻለሁ። አላረጀህም፣ አላረጀህም። የላይኛውን ወደዚህ አዞርከው እንጂ አላረጀህም። ትንሽ ለውጡ እሱ ነው። እያየው ነበረ እንግዲህ ተመርቀሃል በቲያትሪካል አርት። እሱ ራሱ በዚህ
7 አመት 8 አመት ውስጥ ይሆነ ነው ይሆነ ኦ እሱም እኮ ትልቅ በነግራችን ላይ ለጥሌ በጣም አድናቆት ይገባዋል ነው ተለም ለብዙዎች አሪያ ነካይት ቆመ ባለቤት ያለ ስሜት ምንድነው ቲያትሩን በተመለከተ ምን ያህል ድጋፍ ታደርግልሃለች ወደዚሁ ፕሮፌሽን የተጠጋች ናት ምክንያቱም ቴሌቪዥን ላይ ትሰራለች መንፈሳዊ ቴሌቪዥን ላይ ፕሮግራም አቅራቢ ነች ፕሮግራም አቅራቢ ነች ኢንተርቪው ታረጋለች ኢንተርቪው ታረጋለች አንተን አርጋለች አላደረገችኝም ለምን ምክንያቱም አጉል ነው እኔ ለሚስትነት ያሰብኳት እሷ እኔን ኢንተርቪው ማድረግ ከባድ ነገር ነው እኔ ነኝ ባይሆን ኢንተርቪው ያረኳት አዎ አንተ አርጋለህ አረኩ ለተነሽ ለናነሽ ወይ ለናነሽ ወይ እንደምንነሽ ህይወት እንዴት ነው ሰላም ነው ወይ እንዴት አለሽ እያልኩ እያጠናው ኢንተርቪው እያደረኩ ወደ ጎሌ ሄድኩ ማለት ነው ተሳካ አው እግዚአብሔር ይመስገን ሰርግ አረጋችሁ አላረግንም ሰርግ ማድረግ አስፈልጊ አይደለም በያሰብኩኝ መጀመሪያ ሰርግ ለማድረግ አስብ ነበር ግን በኋላ ላይ ምንድነው እኔ ኦኬ በብቸኝነት መኖር ስለሌለብኝ ማግባት እንዳለብኝ አመንኩና አገባው ግን አንድ ነገር እኮ ስታደርግ ለቀሪው ትውልድ አንተን ለሚከተልህ ትውልድ አንድ ነገር መልእክት ለማስተላለፍ ትምርት ልትሰጠው አራያ ልትሆነው ነው የሚገባው እኔ ብቸኝነቱ ስላስመረረኝ ነው ያገባሁት ግን ሰርግ ደግሼ ምንድነው ማስተምረው ሌላው ለሚያይኝ ለሚከተለኝ ምንድነው ማስተምረው ትምህርት የሚለውን ነገር ብዙ አሰብኩበት ስለዚህ ከሷም ጋር ተነጋገርን ከዛ በኋላ ይሄ ነገር አስፈልጊ አይደለም ነገር ግን ህጋዊነቱን በተመለከተ ህጋዊ አካሄድ እንዲኖረው በመዘጋጃ ቤት የሚሆኑት ነገሮች ከሆኑ በኋላ በቤተክርስቲያን ደግሞ ዕውቅና እንድናገኝ መዘጋጃ ቤቱ ይሄንን ሰጥቶናል እናንተ ደግሞ ዕውቅና እንድትሰጡን እንጠይቃለን ብለን ጠየቅን ልክ በዚህ መልኩ ነው የሄደው ከዛ ባለፈ ሌሎች ነገሮች ለማን ምን ትምርት ያስተምራሉ እነዚህ ነገሮች ጠቃሚ ስላልሆኑ ነው ሰርግ መደገስ የሚባለውን ነገር አላስፈልጊ እንደሆነ አመኝበት የተውኩት የሚገርም ሳኔ ነው ወደ ፍቄ ድመለስ ነው ፍቄ አሁን እድሜ ስንት ነው አሁን 23 አመቴ ነው 23 አስመዘገብ ውድክ ገሊላ አይዞሽ አልጠየቅሽ ሰው ሲናገር ለምንድን ነው ምታ ገሊላ ነኝ ሲገኝ ወንድሜ ገሊል በጣም ልጅ እንደሆነች እኔ ነኝ ምስክር ማንንም ሰው ያንቺን እድሜ በተበለከተ ጥያቄ ካለ እኔ ጋር ይምጣ በቃ እኔ አላወጣው ማንተ ጋር ይጠይቁ አዎ የሙሉ ሰዓታውን ተውኔቱ ላይ ነው ያለው አዎ ያው ጊዜው ጥሩ ስላልሆነ ነው እንጂ ከዛ በፊት ቲያትርም እሰራ ነበር አሁን ደግሞ ልዩ አንድ አይነት ሚል ከሜሉ ጋር ሜላ ትረስቴ ቲዩብ አለ እሱ ላይ ሰፊ ሰዓታችንን ሰተን እየሰራን ያለ ነው አሁን ቤቶች ላይ ልጅ ነህ አዎ ይሄ ነገር የግል ህይወት ላይ ለምሳሌ አሁን 23 አመት ነው ለፍቅር ግንኙነት የሆነ ነገር አስበ ሊሆን ይችላል እንደ ልጅ የመታየት ነገር አከተመ ያከተመ አንተኩ እዛ ላይ ልጅ ስለሆን ይሄው ነገር አንዳንድ ሰዎች ሊያዩት አያዩም ብዬ አስባለሁ አዎ ብዙ ሰዎች ጅል ነው የምትመስላቸው ያው ጅል አይደለም ማለትም ብልጥ ነኝ ያው ብዙ ሰዎች እንደ ካራክተሩ ሊወስዱ ይፈልጋሉ ግን ደግሞ ያው ቀደም ጥልሽ እንዳስረዳ ነው ስስታም ያለው ነው ስስታም ነው ያለ መረዳት ይመስለኛል እና ምንም ደግሞ እንዳሳመንኩም ይገባኛል በደም እንደሰራውትም ውስጤ ይነግረኛል አሁን ጥልሽ ባሳለፍነው እንግዲህ 7 አመት አግብቻለሁ በዚህ ላይ ተመረቀያለሁ አለ ገሊላ አግብታለች የተለያዩ ፊልሞችን ሰርታለች ፍቄስ ነው ጥያቄ በዚህ ስራ በደንብ ቤቶችን ከጀመረ በኋላ ምን ተለወጠ በደንብ ነው ማደግም ፈልገው ሙያዬን ማሳደግ ፈልጋለሁ በሚቀጥለው አመት ትምህርት መጀመር ፈልጋለሁ በቃ እያንዳንዱ ነገር በሙያዬ ተወና ስለሞት እሱንም ያሳድግልኝ ነገር እንዳለ
ወደ ማድረጉ ነው መገበው በሚቀጥለው አመት። ስለዚህ 2000 ለነገሩ እኮ 2012 እንደው ከዚህ የባሰ እንደው ክፉ ነገር አይምጣ እንጂ ጥሩ ብዙ ነገር ይለው እውነት። በዚህ በሽታው ነው አለ መግባባቱ የሰፋበት ነው ምን ሰማቸው ነገሮች ከሀዘን ሀዘን ነው። 2013 በነገራችን ላይ ባለፈው ሳምንት በሬዲዮ ላይ የኢትዮጵያ ኤሌክትሪክ ኃይል ህዝብ ግንኙነትና ወርቼ ግድቡ ሞልቷል 2013 ጥሩ አመት ይሆናል ብለን ተስፋ እናደርጋለን ብሏልና አንተም ዝም ብዬ ሳስብ ሁለቱም ነገሮች የሚሳኩ ይመስለኛል በ2013 ያገባ እንዴት እንዴት ማለት በስራ ራሴን አሳድጋለሁ። ሊያገባ ወደ ትምህርት ቤት ትመለሳለህ? አዎ ጥሩ ነው። ከዛ በኋላ ሲመረቅ ያገባል? ሲመረቅ ነው አለኝ። እንኳን ተመርቆ ነው ያገባው። በደም እንደው ከተገናኘን አይቀር የትውልድ ክፍተታችንን ለማየት ፕሮዲውሰሮቹ ያዘጋጁት ጥያቄና መልስ አለ። እሺ ፍቄ ይሄን ትውልድ ይወክላል ጥላሁን ደግሞ የኛ ትውልድ ይወክላል። እሺ እና የተለያዩ ጥያቄዎች አሉ እነዛን በተከታታይ እናያለን። እሺ እስኪ ለጥላሁን ነው የመጀመሪያ ጥያቄ። ይህ በፎቶ ላይ የምታየው ማን ነው? I think Mohamed Salah himself. Wow. አጥቂናል ከነገ እጃን ሰጥናል ከሁነት። አዎ ደ እስኪ ለፍቄ ጥያቄ። እግዚአብሔር ይርዳክ። የልጅነት ፎቶ ባጆ ነው ባላቶሊ ባንጂ ተጋርገው ባላቆም ፈፍሱ። ይሄ ያንድ የዘፈን ፖስተር ነበር። አዎ ሳይ ጥሌ አውቆታ የብሩህ ተስፋሸት የብሩህ ተስፋሸት በትክክል ተመልሷል። አዎ የብሩህ ተስፋሸት 1977 ኢትዮጵያ ድርቅ ባጋጠማት ጊዜ አሉ የተባሉ ዘፋኞች በአጠቃላይ የብሩህ ተስፋሸት ያ ራስ ቲያትር አዎ ራስ ቲያትር ነበር። እስኪ ቀጣይ ጥያቄ ለጥሌ ነው። የስልክ ላይ ያለው የምንም አፕሊኬሽን ነው በጣም ብዙ ወጣቶች ቲክቶክ ሮብስ አንተቻልኩም የኛ ትውልድ እየመራ ነው እናንተ እየተመራችሁ ነው ገሊላና ፍቄ። እሺ ለነገሊላ ለነፍቄ ቀጥሎ ምናያቸው በጣም ተወዳጅ ሆኑ አቀንቃይ ናቸው። አዎ የውጭ ዘፋኝ ናቸው አይደሉም አገር ውስጥ ናቸው። ፍቄ የውጭ ዘፋኝ አይደሉም የጉራጌኛ ስልት አቀንቃይ ናቸው። አረጋቸው አረጋቸው ቆይ የኛ ትውልድ ቀስ ብሎ ነው የኛ ትውልድ አልተቻለም። አዎ ገሊላ ሞክሪ። እኔ አላቃቸው። እሺ ፍንጭን እንስታቸው። እሺ እኔ ልስታቸው። እኔ ልስታቸው። ፍቄ ጀምራዋል ጀምራዋል በቃ አርዳው በዳሶ ኦ በመከራ በጭንቅ ምትለዋን ተቀበለ ደሞ ጭንቅላት ላለ ማለት በጭንቅ ላይ ቆምኩት። በጭንቅላታቸው በተለይ በመደነስ ጉራጌኛን ስልት አምካፍ ያረጉ አቀን በስም አቃቸው አርዳው በዳሶ እናም ቀደም ዙዋዜ ይሞክራሉ ስላልክ ዲ አርዳው በዳሶ ራይ ሰመሌ። የኛ ትውልድ ጥያቄ እስኪ የኛ ትውልድ ይህ የካርታ መጫወቻ ጥሌ አይ ጆከር ካርታው ምንድነው ነው ጥያቄው? እንዴት ምንድነው? እሺ ይሄ ፎቶ ላይ የምታየው ምንድነው? ጆከር ጆከር ምንድነው? ካርታ ነው ወይንስ ካርታ ሁሉ ለገብ ካርታ አይደለም? እሺ እነሱ ደግሞ ይውል አፋቸውን በልቷቸዋል። ኖ አይደለም ጆከር ካርታ ነው እነት ነው። ይሄ ግን ካርታ አይደለም ጥሌ እንዳትሸወድ እንዳታስበላን ይሄን ትውልድ አላቅ። ያው ፍቄ ገሊላሽ ናይ ፍቄ መልስ በጣም ለመመለስ ነው እንትን ብሏል። በጣም ተወዳጅ ፊልም ነው ጆከር። በጣም ካርታ አይደለም ነው በዚህ ዘመን ካርታ አይደለም በእኛ ጊዜ ተጫወት ነው እየነገረው ነበር ፎንዳ ታጣረ ፊልም ሆኖላ። ኦኬ የሚገርም ፊልም ነው ካውጭ። እሺ ቀጣይ ኦ ጥሌ ይሄ ምንድነው ነው ይሄ ተውልድ ይዘነጠበት ስኬቸር ኦ ለተከተ ስኬት ማድረጊያ ነው እንዴ ኮርጭ ባለው ጥሌ እኔም ባንተ አንበሳ። አዎ ኦ ይህ ዘመን የጣለው የሆነ ቦታ ላይ ምንጠቀምበት የነበረ አንድ ጉዳይ ነው ግን አሁን ራሱ ትንሽ ችግር አለሽ ይነግራቸዋለሁ። እሺ ይህ ምንድነው ነው ግን ጥያቄው? ተጋርግላችሁ
ቴምራል ከብለሽ ቴምር ይሄ ፖስታ ቴምብር ነው ቴምር ቴምር አይደለም ትንሽ ቆይ ፖስታ እንብላው እንደጣፈው ቆይ እሺ ፖስታ ላይ ብቻ ፖስታ ቤት ፖስታ ላይ የሚለጠፍ ፖስታ ላይ የሚለጠፍ ቴምር ሳይሆን ግን ቴምብር ቴምብር በተከታታይ አይ በጣም አሪፍ ነው ጥሌ ዋናው ጥያቄ መጣ ጥሌ አፕል ጌም ነው ፕሌይስቴሽን ጌም ነው በትክክል ተመልሷል አዎ ማን አሸነፈ ጥልሻ የኛ ዘን አመሰግናለሁ በነገራችን ላይ አሁን ጥያቄው ላይ ከቀረቡት ነገሮች አንዱ ይሄ ቴምብር ቴምብሮች ብዙ ባህላዊ ነገሮችን ያዙ ናቸው የውጮችም የራሳቸውን የኛም የራሳችንንና አይ ቲንክ ይሄ ከትውልዱ ጋር በጣም መተዋወቅ አለበት በያስባለሁ አሁን ብዙ ቦታ ላይ አገልግሎት አይሰጥም አይነት ግምት አለኝ በተለይ ይሄ ኢሜል ምናምኑ ከመጣ በኋላ ውጭ ሀገር ግን እንደምታውቀው ፖስታ በየቤት ዋናው እንደው መስሱ ነው ስለዚህ እነሱ የራሳቸውን ባህላዊ ነገር ፕሮሞት ያረጉበታል በዚህ በቴምበር ላይ እኛም ሀገር ገና ልንሰራበት የሚገባ ጊዜ ሊጥላት አይገባም ቴምበርና ፖስታ እንደው የደብዳቤ ነገር ከተነሳ የፍቅር ደብዳቤ ከመአላችሁ የጻፈ ይኖር ይሆን አፍቅሮ የተጻፈለት እኔ አልሰበልኝ እንደው ድራማው ላይ አፍቅሮ ለዘሩ እቺ ነች የኔ ፍቅረኛ ብሎ ይመጣል ምክንያቱም አሁን ድራማውን ሳየው መጨረሻው አካባቢ ቤታችሁ ሁሉ ባህራጅ ሊሸጥ ነው እህ ማለት ሰይፉ ቀለጠ አንተም እዛ ውስጥ ገብተህበታል ነገር ውስጥ አንተም አለህበት ማለት ነው አህራጅ ውስጥ ሐራጅ ተለጥፎ ሲበጨቅ አይቻለሁ እኮ አብረው ነው ሲሰሩ የከረሙት ከይበቃል ጋራ ያን ውጭ ለማስቀረት ወይ የናንተ ቤተሰብ ውጣ ምንድነው ምክንያቱም አንድ ቤተሰብ ውስጥ የምትኖሩ ናችሁ አሁን ግን የመበተን ጣለው በቀጣይ ቤቶች ሲመጣ ምን ሆኖ ነው የሚመጣው ገሊላ ምንድነው ጣፈንታሽ ወይስ እዚህ ስቱዲዮ ጥገኝነት ልጠይቁ ነው የመጣችሁ ይበቃል ቢመልሰው ነው ደስ የሚለኝ ይበልጥ አብራራው ጎዳና ያወጣ እንት አዎ ጎዳና ተዳዳሪ ልትወሩ ነው እጣፈንታችን ምን እንደሆን ገና ይታወቅ አሁን ቤቱ ታሽጓል አንዳንድ ሻንጣ ልብስ ይዘን ወጥተናል ከዚህ በኋላ የት ነው የምንወድቀው ሆቴል ነው የምንኖረው ወይ ዘመድ ጋር አስጠጉን ብለን ነው የምንኖረው ወይ ወደ ቤታችን እንመለሳለን ወይ ልንመለስ የሚያስችለን ነገር አለ ወይ አለበለዚያ ሌላ ቦታ ገብተን ኑሯችንን እንዴት አድርገን ምንቀጥልበት መንገድ አለ ወይ ወደፊት ይወሰን እኔ እኮ መልስ ነው የምጠብቀው ስለዚህ አሁን ላለፉት 8 አመታት እንደተወደደ ዘልቋል ቀጣዩም አዲሱም ሲዝን ሲጀመር ያ ቤት አይኖርም ማለት ነው እንግዲህ ቤቶች 8 አመት ሆኖታል 8 አመት ስልህ 24 አመት ማለት ነው ለምሳሌ አሁን አንተ 8 አመት አልፋህል አንተም ሰይፉ ቤቢ 8 አመት አልፏል እሺ አሁን እኛም 8 አመት አለፈ እሺ የኛ ቤቶች 24 አመት ነው ባንተ ሲታሰብ እንዴት አንተ አንድ ብቻህን ሁሉን ነገር እንደሚሆን አርገህ ተቀርባለህ እሺ እኛ ስንትና ስንት ሰው ነው ይዘን የምንጓዘው ስለዚህ 8 አመት ማለት በአንድ ድራማ ውስጥ 24 አመት ማለት ነው ግን 24 አይደለም 25ኛ አመት የቤቶች ኢዮቤልዩ ይከበርለታል በዚሁ ቀጥሎ ማለት ይቀጥላል 10 አመቱን በደንብ እናከብራለን እንግዲህ ያምላክ ፈቃድ ሆኖ እዛ ከደረስን 10ኛ አመቱን በደንብ እናከብራለን ሲቀጥል
25ኛ አመቱ ድንቅ በሆነ ሁኔታ ይከበራል። እኔ ላልሆን ይችላልሁ ማስቀጥለው እኮ። አዎ። ቤቶች ፋሚሊ ነው። ፋሚሊ ሁሉ ግዜ በህብረተሰብ ውስጥ ይኖራል። ምክንያቱም ህብረተሰቡ ማህበረሰብ የቤቶች ውጤት ነው። ማህበረሰብ ደግሞ የሀገር ውጤት ነው። ቤተሰብ ህብረተሰብ አገር ይያል አይደለም ይሄደው? አዎ። ስለዚህ ይሄ ቤተሰብ ቤቶች ጥላሁን ላይሆን ይችላል የሚያስቀጥለው ግን መሰረቱን እንደያዘ ይሄዳል። እነዚህ አሁን ያሉት አሉ። እነሱ ደግሞ የሚወልዷቸው የሚያሳድጓቸው እየተነሱ ያስቀጥሉታል። ኦ እንደዚህ አይነት ራእይ ነው ያለን። ስለዚህ 25ኛ አመት በዓል ላይ እንግዲህ እንገናኝ። የዛሰው ይበለው። አሜን። ግዲሽ ፍቄም እንዳልከው ቀድመም ቃል ገብታል የተለያዩ አዳዲስ ነገሮችን ለመስራት ለዩቲዩብም ጠንክራል። ገሊልም ከቤቶች ጎን ለጎን የተለያዩ ፊልሞችንና ቲያትሮችን ሰራለሽ። አሁን የኮሮና ነገር ያዘን ተሸበብን። እንደው ምንድነው ምኞታችሁ በ2013? የስንብት ጥያቄ ነው። እርግጥ ቤቶች በአዲስ ሲዝን ይመጣል። ከሱ ውጪ እንደ ኢትዮጵያዊ ለኢትዮጵያ የምትመኙትን ንገሩኝና እንሰነባበት። ሌዲስ ፈርስት እስቲ ከገሊል። እንግዲህ ያው በአዲሱ አመት የምመኘው ለሀገሬ ሰላምን፣ ፍቅርን፣ መተሳሰብን፣ መከባበርን ተመልሶ እንዲመጣልን እንደ ድሯችን መኖር እንድንችል ክፉ ክፉ ነገሩን የማንሰማበት አመት እንዲሆን በቃ መልካም የተሻለ ነገሮችን የምናገኝበት የምናይበት አመት እንዲሆን ለሀገሬ እመኛለሁ። ምኞት ቁጥር 2 ጥሌ ሰላምን፣ ጥሩ መግባባትን፣ ህዝባችን መግባባትን። ከዛ ባለፈ ግን ኢትዮጵያ አድጋ ትልቅ አገር ሆና ከ2013 ጀምሮ ግድባችንን ውሃ ሞልተናል። ከዛ በ2013 ደግሞ የተሞላው ግድብ ኃይል ማመንጨት ይጀምራል። ስለዚህ 2013 ላይ የወደፊቷን ኢትዮጵያ አሻግረን ትልቋን የበለጸገች ኢትዮጵያ የምናይበት አመት እንዲሆንልን እመኛለሁ። ኦይ በጣም ደስ ይላል። ለስንብት ፍቄ እንግዲህ ያው ሀገራችን ፈጣሪ ሰላም ያድርግልን። ያው በግሌ ደግሞ መሰራቸው ነገሮች ያሳድጌ በተሻለ መንገድ ድጋሚ እንገናኛለን በያስባለሁ። ዛተብኛ አይደል? አዎ። ባለፈው አንድ እንግዳይን ስጠይቀው እንዴት ነበር የተዋወቃችሁት አልኩት። ምክንያቱም ማግብት ሆነ የመጣው እና በሲያሳጠረው ምን አለኝ ያው እንግዲህ በፌስቡክ ሃይ አልኳት አለ። ሲጠናቀቅ ሎጋ አለና ሃይ ሎጋ ላይ ሎጋ አልቀለ አግብተን እንደምትመጣ ተስፋ አለኝ። ቤቶችን በአዲስ ሲዝን ተመልከቱ፣ ተደሰቱበት። መልካም ድል ብያለሁ። አና መሰግናለሁ። አዎ።